ቄስ አለባቸው የቄስ አለባቸውን አንድ ዲቤት ላሰማችሁና በዛ መሰረት ላይክ እንትኑን ላቅርብላችሁ የዮሐንስ ወንጌል ምዕራፍ 1ን የነሱን ኢንተርፕሬቴሽን ለምን ትክክል እንደማይሆን ወይንም ደግሞ ለምን ትክክል እንደማይሆን አሳያችኋለሁ። መልካም አስቀድመን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንሂድ። ስለ ቃል ይናገራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ይህ ቃል ማን ነው? በረብ ስሙኝ። ዮሐንስ ወንጌል ምዕራፍ 1 ተነበበ ከቁጥር 1 ላይ ያለው፣ ከዚህ በኋላ ያለው ስሙኝ። ቶሎ በል ቶሎ ቶሎ መልስ። አሁን የሚያወራው አኪ ነው። አክሊል የኦርቶዶክስ ልጅ ከነሱ ከቄስ አለባቸው ጋር ያደረገው ውይይት ነው። ስለዚህ ቀጥሎ የሚያወራው አለባቸው ነው። አይሰማም ድምጼ? እግዚአብሔር ነበር ይላል። ኦኬ እሺ፣ ይሰማል። ቃል እሺ፣ እግዚአብሔር ነበር። ስለዚህ ቃል እግዚአብሔር ነው። ቃል እግዚአብሔር ነው። ኦኬ ቃል እግዚአብሔር ነው። ይህ ቃል ደግሞ በእግዚአብሔር ዘንድ ነበረ ይላል። ኦኬ አሁን ጥያቄው ምንድነው? ሁለት አካል አይደለም አንድ ነው። ኦኬ ስለዚህ በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር። ክፍሉን ላንብብላችሁና ልመለስ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። እዚህ ይሄ በእግዚአብሔር ዘንድ ነበር የሚለውን ቃልም እግዚአብሔር ነበር ስለሚል እግዚአብሔር በእግዚአብሔር ዘንድ ነበር ማለት እንችላለን ወይ ነው አኪ ብሎ የሚጠይቀው። አለባቸው ምን ብሎ እንደሚመልስ በደብ ስሙና አብረን እንቀጥላለን። ይህ ቃል ደግሞ በእግዚአብሔር ዘንድ ነበረ ይላል፣ ወይም ከእግዚአብሔር ጋር ነበረ ይላል። ኦኬ ቃል በእግዚአብሔር ዘንድ ነበረ ወይም ቃል ከእግዚአብሔር ጋር ነበረ ይላል። እግዚአብሔር ከእግዚአብሔር ጋር ነበረ እንደማለት ነው ወይም እግዚአብሔር በእግዚአብሔር ዘንድ ነበረ እንደማለት ነው? አይደለም። እሺ ሶ ምን ማለት ነው እንግዲህ? ሁለት አካል ስለሌለ ቃል እግዚአብሔር ነው ብለውኛል። ይህ እግዚአብሔር ነው ያሉት ቃል ደግሞ በእግዚአብሔር ዘንድ እንደሆነ ነግሮናል መጽሐፍ ቅዱሱ። ሶ ምን ማለት ነው ቃል በእግዚአብሔር ዘንድ ነበረ ማለት? ጌታ ኢየሱስ ክርስቶስ ሲመልሰው ከአብ ወጥቼ መጥቻለሁ ስለሚል በአብ ውስጥ ያለ ማለት ነው። ኦኬ በደንብ ልብ አድርጉ። ዮሐንስ ወንጌል ምዕራፍ 1ን በምንድን ነው የተረጎመው ማለት ነው? ሰውየው ወደፊት ሄዶ ከአብ ዘንድ ወጥቼ መጥቻለሁ። ኦኬ ስለዚህ ቃልም በእግዚአብሔር ዘንድ ነበረ የሚለውን በምንድን ነው መፈታት ያለበት አለ? ውስጥ ነው ውስጥ ተብሎ ነው መፈታት ያለበት። ስለዚህ ቃልም በእግዚአብሔር ዘንድ ነበረ የሚለውን ይሄ ቃል እግዚአብሔር ውስጥ ነበረ ብለን እንፈተዋለን ነው አለባቸው እያለ ያለው። እሺ በአብ ውስጥ ያለ እግዚአብሔር ማለት ነው። ስለዚህ እግዚአብሔር በእግዚአብሔር ውስጥ ነበር ማለት ነው። ምክንያቱም ቃል እግዚአብሔር ነው ብለውኛል። አይደለም ነው ልኛ እግዚአብሔርና እግዚአብሔርን ቃል መለየት አትችልም። አንዴ እሺ አሁን ሁለቱ ይለያል አላልኩም፣ ግን ቃል እግዚአብሔር ነው ብለውኛል። እሱን ብቻ እንዳያጥፉብኝ። ቃል እግዚአብሔር ከሆነ ይህ ቃል ደግሞ በእግዚአብሔር ዘንድ ነበር ይላል። አሁን በእግዚአብሔር ውስጥ ነበር አይልም፣ ከእግዚአብሔር ጋር ነበረ ነው የሚለው ቃሉ። ኦኬ ከዛ ወጥቻ ከአብ ወጥቼ መጥቻለሁ የሚለው አብ ውስጥ ነበርኩኝ ምናምን የሚያስብል ነው ወይ? እሱን እናየዋለን። ኦኬ አብረን የምናየው ይሆናል። ወደዛ ከማለፌ በፊት ግን እርሶ ባሉት እንሂድና ውስጥ ከሆነም እግዚአብሔር ውስጥ ነበረ እያሉኝ ነው? ምክንያቱም ቃል እግዚአብሔር ነው ስላሉ ይኸውልህ፣ መጽሐፍ ቅዱስ የሚለንን ነው መናገር ያለብን ማመንም ያለብን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ስለዛ ቃል እግዚአብሔር ነው ብለው ካመኑልኝ፣ ቃል ደግሞ እግዚአብሔር ውስጥ ነው ካሉ፣ እግዚአብሔር ውስጥ ነው እያሉ እያመኑ ነው ማለት ነው። እሺ ልለፍ። እግዚአብሔርና ቃሉን መለየት አትችልም። እኔ ይለዩልኝ አላልኩም። እግዚአብሔር ነው። ቃልስ የእግዚአብሔር ቃል ነው ወይስ ራሱ ቃልም እግዚአብሔር ነው? ቃልም እግዚአብሔር ነበረ ይላል። ስለዛ ቃልን ራሱንም እግዚአብሔር ነው ብላችሁ ነው የምታምኑት አይደለ? የእግዚአብሔር የሆነ ነገር ሁሉ እግዚአብሔር ውስጥ ያለ ነገር ሁሉ የእግዚአብሔር ውስጥ ያለ ሁሉ የእግዚአብሔር የሆነና እግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው። ኦኬ ሰማችሁ? እግዚአብሔር ውስጥ ያለ ነገር ሁሉ ምንድን ነው? እግዚአብሔር ነው ብሎ አረፉ መጨረሻ ላይ። ኦኬ አሁን ይሄንን አካሄዳቸው በእርግጥ ክፍሉን በሁለት መንገድ እናየዋለን። ነው ብለን ብንሄድስ እግዚአብሔር ውስጥ ያለ ነገር እግዚአብሔር ነው በሚለው የቄስ አለባቸው ንግግር መሰረት ብንሄድስ፣ ለምሳሌ እግዚአብሔር ውስጥ ያለ ነገር ሲባል
causes ያደረጋቸው attributes ነው attributes ነው ለምሳሌ እነዚህ የእግዚአብሔር attributes የሚባሉት divine attributes የሚባሉት ነገሮች ምን ምንድን ናቸው ሲባል ሁሉን መቻል ሁሉን አዋቂነት ቅድስና ያ ሊስት እናደርጋለን ኦኬ እነዚህ ነገሮች የእግዚአብሔር ናቸው ጥበብ ማለት ጥበብ ስንል ፍጹም እውቀት ስንል ደግሞ ሁሉን አዋቂነት ያለ ሊስት እናደርጋለን እነዚህ ነገሮች በእግዚአብሔር ዘንድ አሉ ጥበብና ኃይሉ በእግዚአብሔር ዘንድ አለ ብሎ መጽሐፍ ቅዱስ ይናገራል ኦኬ እነዚህ ነገሮች ሁሉ እግዚአብሔር ናቸው ይላል ነው ወይንም ደግሞ you only Jesus tmert እነዚህ ነገሮች እግዚአብሔሮች ናቸው ይባላል ግን አሁን ይሄ ነገር ምንድነው ችግር የሚያመጣው በደብ ስሙኝ ሁሉን አዋቂነት እና ፍቅርን እንውሰድ ሁሉን አዋቂነት ፍቅር አይደለም ፍቅር ደግሞ ሁሉን አዋቂነት አይደለም አይደለ ይለያያሉ ኦኬ ይለያያሉ ፍቅር ሌላ ነው ሁሉን አዋቂነት ደግሞ ሌላ ነው ተመልከቱ ፍቅር በቄስ አለባቸውና በኦንሊ ጂሰሶች ትምህርት ፍቅር ምንድነው ማለት ነው ፍቅር ምንድነው እግዚአብሔር ነው ኦኬ ሁሉን አዋቂነትስ እግዚአብሔር ነው ቅድም እንዳልነው ሁሉን አዋቂነት ደግሞ ፍቅር አይደለም ፍቅር ደግሞ ሁሉን አዋቂነት አይደለም ስለዚህ ይሄ ፍቅር የተባለው እግዚአብሔር ሁሉን አዋቂ ወይ ሁሉን አዋቂነት ከተባለው እግዚአብሔር ጋር ይለያያል ስለዚህ እነዚህ የቄስ አለባቸው ክፍሉን እንደው በቀጥታ ክፍሉን ከመተርጎምና የእግዚአብሔር ቃል የሚለውን ከመቀበል ይልቅ ሩክ ሲሄዱ ወደ ፖሊቲዝም ውስጥ ይገባሉ ማለት ነው ፖሊቲዝም ውስጥ ይገባሉ ተመልከቱ እነዚህ ዲቫይን አትሪቢዩቶቹ የሚነጣጠሉ ባይሆኑም ግን ይሄ አንዱ ግን አንዱን አይደለም ለምሳሌ ቅድም እንዳልኳችሁ ፍቅር ቅድስና አይደለም ቅድስናም ፍቅር አይደለም ኦኬ ወይንም ሁሉን አዋቂነት ሁሉን ቻይነት አይደለም ሁሉን መቻል ሁሉን አዋቂነት አይደለም የተለያዩ ናቸው ግን የሚነጣጠሉ አይደለም እነዚህ ነገሮች የተለያዩ ከሆኑ ያንዳንዳቸው ደግሞ እግዚአብሔር ከሆኑ ወይንም አምላክ ከሆኑ የተለያዩ ምኖች ናቸው ማለት ነው እግዚአብሔሮች ናቸው ማለት ነው ስለዚህ በቄስ አለባቸው አመለካከት ወይንም ደግሞ የኦንሊ ጂሰሱ ቄስ ከአንድ በላይ እግዚአብሔር አለ ብሎ ያምናል ማለት ነው እኛ ክርስቲያኖች ከአንድ በላይ እግዚአብሔር አለ ብለን እናምናለን አይደለ አንዱ እግዚአብሔር ራሱን በሶስት አካላት ገልጧል ብለን እናምናለን ኦኬ የመጀመሪያው ነገር ይሄ ነው በሁለተኛ ደረጃ ደግሞ በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ የእግዚአብሔር አትሪቢዩቶች እግዚአብሔር ተብሎ አልተጠሩ የእግዚአብሔር አትሪቢዩቶች እግዚአብሔር ተብሎ አልተጠሩ ቃል እግዚአብሔር ተብሎ ሲጠራ ፐርሰን ስለሆነ ነው እንጂ አትሪቢዩት ሆኖ አይደለም ኦኬ ቃል ፐርሰን ሆኖ ነው እንጂ ወይንም ቃል ማንነት ያለው ሆኖ ነው እንጂ አትሪቢዩት ሆኖ አይደለም አትሪቢዩት የሚለውን በአማርኛ ምን ተብሎ ኤግዛክትሊ እንደሚተረጎም አላውቅም ትንሽ አስቸግራል አትሪቢዩት ይያልኩ ከተላለው ማለት ነው ሲቀጥል ደግሞ ክፍሉ እንዴት ይተረጎማል የሚለውን አንድ ጊዜ ቪዲዮ ከፍቼ አሳያችኋለሁ ያ ባህሪ ደግሞ ኔቸር ከሚለው ጋር አብሮ ይሄዳል ዳን አንድ ኔ ትልቁ ላይ አድርገኝና በቪዲዮ ላይ ከፍቼ ላሳይ አላችሁ ወገኖች ባህሪዮተ እግዚአብሔር ያ ምናልባት እሱም ቆንጆ ሐሳብ ነው ባህሪዮተ እግዚአብሔር ያ አላችሁ ከታች ወገኖች እየሰማችሁ ነው 80 ምናምን ሰው አለ እየሰማችሁ ነው ኦብዘርቨር ተባረክ እስቲ ካላችሁ አንዳንዱ ቅርጻፉ እስከዛ ላስተካክልኝ ኦኬ ተመልከቱ አብዲ ተባረክ ማዚ አኪ ማይክ አለም ዋው ብዙ ሰው አለ ተባረኩ አሁን ዮሐንስ ወንጌል ምዕራፍ 1ን በሌክሲካን እንመልከት ኢን ዘ ቢጊኒንግ
እቺ ፕሮፖዚሽንን ተመልከቱ። አክቹአሊ ዋናው ሐሳብ ያለው in the beginning what the word ይሄ ዴፊኒት አርቲክል ከማን ጋር ነው የሚሄደው? word ከሚለው ጋር ነው ዴፊኒት አርቲክል ዘ አያችሁ ኖሚኔቲቭ ማስኩሊን ሲንጉላር ho ተብሎ በግሪክ የሚነበበው ማለት ነው the word and ወይንም kai አሁንም ዴፊኒት አርቲክል the word was with ተመልከቱ ጋር እንግዲህ እቺ አሁን ፕሮስ ተብላ የተገለጸችው እቺኛዋን ምን መባል አለበት ውስጥ ተብሎ ወደ አማርኛ ሲተረጎም ውስጥ መባል አለበት ይያሉ ነው ኦኬ ኦንሊ ጂሰሶች ኦንሊ ጂሰሶች ምንም እንኳን ይሄንን ቢሉ ምንም አይነት ግን ይሄንን እንደዚህ ተብሎ መተርጎም አለበት ለሚለው ምንም አይነት ማስረጃ ግን ማቅረብ አይችልም Strong number on Tamalkatu. 43 14 likfatillachu. Okay. Ayachu, 43 pros milaw be Yohannes Wengil mraf 1 lay ballaw meseret yallawun inna yallan. Izza ga yetekasaw. Ihe qal pros tablo enten ideragal. Ayachu, toward weinim degmo denotes motion towards a place. Usage mun mun bilo tegebtwal. To towards with ወይንም ይሄኛውን አይታችኋል ኦኬ አሁንም እንደገና properly motion towards to interface with literally ተመልከቱ moving toward a goal or destination ምን ነው የሚያሳየው ከላይ local proximity ከdirection ጋር የተገናኘ ነው በዚህ ቦታ ላይ ያለው ኦኬ በዚህ ቦታ ላይ ያለው ከdirection ጋር አብሮ የሚገናኝ ነገር ነው በተለይ እቺኛውን ተመልከቱ እቺኛውን ትርጉም toward a goal or destination okay አሁን እንመለስ ወደ okay ዮሐንስ ወንጌል ምዕራፍ 1 ሲተረጎም ትክክል ነው ማለት ነው ይሄንን ማስረጃ አድርጌ አንድ ላሳያችሁ አንድ ጊዜ አሁንም ማስረጃ አድርጌ ማቀርብላችሁ የትርጉሞቹ ነው ማሳያችሁ ትርጉሞች ምን ብለው ተረጎሙ ለምሳሌ እዚህ ጋር ፍሮንት ላይ እሺ ኦኬ ተመልከቱ የመጀመሪያው ኦኬ ቤሪያን ስቴዲ ባይብል ምን ይላል ኢን ዘ ቢጊኒንግ ዋዝ ዘ ወርድ ኤንድ ዘ ወርድ ዋዝ ዊዝ ጋድ አቹ ዊዝ ጋድ ሁሉንም ተመልከቱ ዊዝ ጋድ ዘ ወርድ ዋዝ ዊዝ ጋድ ሆልማን ክርስቲያን ስቴዲ ባይብልን ተመልከቱ ይሄ በብዙ ስኮላሮች ሪኮመንድ የሚደረግ ባይብል ቨርዥን ነው ኢን ዘ ቢጊኒንግ ዋዝ ዘ ወርድ ኤንድ ዘ ወርድ ዋዝ ዊዝ ጋድ ኦኬ ከእግዚአብሔር ጋር ነበር ቃልም ከእግዚአብሔር ጋር ነበር ኒው አሜሪካ ስታንዳርድ ባይብል ኢን ዘ ቢጊኒንግ ዋዝ ዘ ወርድ ኤንድ ዘ ወርድ ዋዝ ዊዝ ጋድ የሁሉም ትርጉም ተመሳሳይ ነው ተመሳሳይ ነው KJV ዩንም ተመልከቱ King James Bibleንም ተመልከቱ New International Version ተመሳሳይ ነው ኦኬ እንደዚህ ከሆነ only Jesusዎች አሁን challenge ማቀርብላችሁ ይሄንን ክፍል ውስጥ ተብሎ መተርጎም አለበት የምትሉበት ኮንቴክስት በመጀመሪያ ደረጃ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 አያስኬድም ለምን ምክንያቱም ቃልም በእግዚአብሔር ዘንድ ነበር የሚለው በትክክልም ዳይሬክሽንን አመልካች ከሆነ ቃል እግዚአብሔር ውስጥ ነበር ተብሎ መተርጎም አይችልም ኦኬ ምክንያቱም በዚህ ቦታ ላይ ፕሮስ የሚለው ቃል የገባበት መንገድ ዳይሬክሽንን አመላካች ስለሆነ ኦኬ ስለዚህ ቃል በእግዚአብሔር ውስጥ ነበር ተብሎ አይተረጎም ቃል በእግዚአብሔር ዘንድ ነበር ወይንም ደግሞ ቃል ከእግዚአብሔር ጋር ነበር ተብሎ ይተረጎም ይሄ ከእግዚአብሔር ጋር የነበረው ቃል ተመልከቱ ራሱ ደግሞ ምንድነው ሲባል እግዚአብሔር ነው ስለዚህ በዚህ ቦታ ላይ እግዚአብሔር የሚለው በሁለት መልኩ ገብቷል አንደኛው ምንነትን አመልካች ነው ኦኬ ለምን እንደገና ላሳያችሁ ደምድ ነው ምንነትን አመልካች ሆኖ ይገባው ኦኬ ይታያችኋል እዚህ ጋር ዴፊኒት አርቲክሉ ዘ ወርድ ኦኬ ዴፊኒት አርቲክሉ አም ሶሪ ዴፊኒት አርቲክሉ ከማን ጋር ነው ዴፊኒት አርቲክሉ ከወርድ ጋር ነው ኦኬ ዘ ወርድ ይሄ ዴፊኒት አርቲክል ከወርድ ጋር
was with God. Okay? ስለዚህ ያወራ ያለው ሰለማን ነው ማለት ነው። ስለ word ነው definite article እየነገረን ያለው። እቺ subject-ውን ማለት ነው። ቀጥሎ ተመልከቱ። አሁንም እቺ definite article the word አሁንም ይነግረን ሰለማን ነው ማለት ነው። ስለ ቃል ነው። ኦኬ? ይሄ ቃል እግዚአብሔር ነው አለ። ኦኬ? አሁንም ይሄ definite article indicate እንደሚያደርገው ይሄ ቃል ከእግዚአብሔር ጋር ነበር። ይሄ ቃል ራሱ እግዚአብሔር ነበር። ስለዚህ በዚህ ቦታ ላይ እግዚአብሔር የሚለው ማንነትንና ምንነትን አመላካች ሆኖ ቀርቧል ማለት ነው። ኦኬ። እግዚአብሔር የሚለው በአንድ በልኩ በማንነትም ቀርቧል። በማንነትም ቀርቧል ማለት ምን ማለት ነው? ተመልከቱ። ቃልም በእግዚአብሔር ዘንድ ነበር ሲባል ቃል ከማን ጋር ነበር ሲባል ከእግዚአብሔር ጋር ነበር ተብሎ ይተረጎማል። ኦኬ። ቀጥሎ ደግሞ ቃል ራሱ እግዚአብሔር ነበር። ስለዚህ የቃል ምንነት ሲባል እግዚአብሔር ነው። ኦኬ። ይሄ ቃል ራሱ ደግሞ በእግዚአብሔር ዘንድ ነበር። ስለዚህ እዚህ ቦታ ላይ ሁለት ማንነቶች አሉ። ሁለት ማንነቶች አሉ። ቃልም በእግዚአብሔር ዘንድ ነበር በሚለው ምክንያቱም እቺ ዘንድ የምትሏ ፕሮስ ቶንቴዮን ተብሎ የተጻፈው ፕሮስ የሚለው ዳይሬክሽንን አመልካች ከሆነ ሁለት ማንነቶችን ያሳያል። ከነዚህ ሁለት ማንነቶች ውስጥ ደግሞ በሶስተኛው በቁጥር 1 የመጨረሻው አረፍተ ነገር መሰረት ቃል እግዚአብሔር ነበር ተብሎ ይጻፋል ማለት ነው። ኦኬ። አሁን ጥያቄያችን የሚሆነው ምንድነው? ይሄ ከእግዚአብሔር ጋር የነበረው ቃል ተመልከቱ። ቃልም በእግዚአብሔር ዘንድ ነበር ከተባለ ኦኬ፣ ይሄ ቃል ማን ነው? ይሄ ቃል ማን ነው? ቀጥሎ ደግሞ በዚህ ቦታ ላይ እግዚአብሔር የተባለውስ ማን ነው? እነዚህን ሁለት ነገሮች እናያለን። በዚህ ቦታ ላይ ቃልም ኦኬ፣ ይሄ ማን ነው? ቀጥሎ በእግዚአብሔር ዘንድ ነበር የተባለውስ ማን ነው? እዚህ ቦታ ላይስ እግዚአብሔር የተባለው? እነዚህን ሁለት ነገሮች እናያለን። ይህንን እንግዲህ ምን ነው ስነው ዮሐንስ በሚነግረን መሰረት ነው። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። እነዚህን ክፍሎች ዳኒ በደብ አድርጎ ዳሶልናል። እኔ ግን ፈጠን እያልኩ እዚህ ቦታ ላይ ያሉትን በዴፊኒት አርቲክል ቃል የተባለው ማን ነው? ከዛ ከእግዚአብሔር ጋር ነበር ስለሚል እንግዲህ ቃል ራሱ ማን ነው? ከዛ እግዚአብሔር ተብሎስ በዚህ ክፍል የተጠራው ማን ነው? መጽሐፉ ግልጽ ያደርግልናል ወይ የሚለውን ነገር አብረን እንመልከት። ሁሉ በእርሱ ሆነ። ኦኬ። በዚህ ቦታ ላይ እርሱ እየተባለ ያለው ማን ነው? ቃል ነው። ከሆነውም አንዳችስ እንኳን ያለርሱ አልሆነ። እንግዲህ ኦል ጂሰሶች አይ ቲንክ ቪዲዮ ኦፍ አድሬ ኦል ጂሰሶች ይህ ቃል ንግግር ነው። ወደ ዘፍጥረት ምዕራፍ 1 ምናምን ይወስደናል፣ ወደ ፍጥረት ክፍል ይወስደናል ይላል። ኦኬ። ሁሉ በእርሱ ሆነ ካለ በኋላ ዮሐንስ ከሆነውም አንዳችስ እንኳን ያለርሱ አልሆነም ካለ ይህ ቃል ይሁን ያለ እግዚአብሔር የፈጠረበት ቃል ነው የሚባልበት አውድ ካለው ወደ ዘፍጥረት ስንሄድ ተመልከቱ። ዘፍጥረት ምዕራፍ 1 ላይ ያሉትን ነገሮች እንመልከት። ለምሳሌ በዘፍጥረት ምዕራፍ 1 እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም እያለ ይቀጥላል። ከዛ ቁጥር 3ን ተመልከቱ። ብርሃን ይሁን አለ። ስለዚህ ብርሃን ይሁን ያለው ይሄ ንግግሩ ማለት ነው። ከዛ ከቃል ጋር የሚገናኝ ከሆነ ሁሉም ነገር ደግሞ ይሁን በሚለው ቃሉ ተፈጥሯል የምንል ከሆነ ወይንም ኦንሊጂስቶች እንደዛ ብለው የሚያቀርቡ ከሆነ ቁጥር 26 ጋር ሲመጣ ግን ምን እንደሚሰማልከቱ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የባህር አሶችንና የሰማይ ወፎችን እንስሳትን ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። አሁን ቁጥር 26 እና 27ን ካየን በኋላ ዘፍጥረት ምዕራፍ 2 ላይ የሰውን አፈጣጠር ሞር ክሊር አድርግልናል። ምክንያቱም ዘፍጥረት ምዕራፍ 2 የዘፍጥረት ምዕራፍ 1 ኤክስቴንሽን ስለሆነ ሌላ ኢቨንት ሳይሆን ራሱን ሞር ኢላቦሬት እያደረገ ነው። ቁጥር 7ን ተመልከቱ። ዘፍጥረት ምዕራፍ 2 ቁጥር 7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ኦኬ። ስለዚህ እግዚአብሔር ሰውን በምን አይደለም ማለት ነው የፈጠረው? ይሁን በሚል ቃል ነው የፈጠረው። ወዳጆቹ እስቲ እየሰማችሁን ከሆነ ሰውን እግዚአብሔር ይሁን በሚል ቃሉ ነው ሰውን ይሁን አለ ነው የሚለው መጽሐፍ ቅዱስ ያያችሁ? አይደለም። ቴንክ ዩ ሳሚ። አይደለም። በአፍንጫውም የህይወት እስትንፋስ እፍ አለበት ሰውም ህያው ነፍስ ያለው ሆነ ይላል። ስለዚህ ሰው ይሁን በሚል ቃል አይደለም የተፈጠረው። አይደለም። ይሄን ማንም አይከራከርም። እግዚአብሔር መጥቶ ሰውን ይሁን ሲል የሆነ ነገር አልሆነም።
አበጀው ይላል። አክቲቭ ሆኖ እግዚአብሔር ሰውን አበጀቶታል። አሁን ወደ ዮሐንስ ወንጌል እንመጣ። ሁሉ በርሱ ሆነ የሚለውን በንግግር ከሆነ ከንግግር ውስጥ ደግሞ ሰው የማይገባ ከሆነ ስለዚህ ዮሐንስ እየተናገረ ያለው ስለምን አይደለም ማለት ነው? ስለንግግር ተቃል አይደለም ማለት ነው። ኦኬ ስለንግግር ተቃል አይደለም ዮሐንስ እየነገረን ያለው። ኢንፋክት ክፍሉም አይናገርም፣ ግን በራሳቸው ንግግር እንኳን ወደዛ ፍጥረት ብንሄድ ያንን አይደግፍልንም ክፍሉ ያንን አይደግፍም። ግን በዚህ ቦታ ላይ ሁሉን የፈጠረ ሌላ ደግሞ አሁን ተመልከቱ ይሄ ቃል ፈጣሪ ነው ማለት እንችላለን? አዎ እንችላለን። ኦኬ ይሄ ቃል ፈጣሪ ነው እንላለን በዮሐንስ ወንጌል ምዕራፍ አንድ። ነገር ግን ቃል በዘፍጥረቱ አሁን ምን አይ ከሆነ ይሁን አለ የሚለው ቃል ፈጣሪ ነው ወይስ እግዚአብሔር ነው ፈጣሪ? ወዳጆቼ አሁን ወደ ዘፍጥረት ምዕራፍ አንድ አሁንም ሄደን ፓራራሉን እናምጣ። ለምሳሌ እግዚአብሔር በውሆች መካከል ጠፈር ይሁን በውሃና በውሃ መካከል ይከፈል አለ። ኦኬ ይከፈል አለ። ኦኬ ይከፈል የሚለው ቃል ፈጣሪ ነው? እሺ ጻፉልኝ። ፈጣሪ ነው? ይከፈል የሚለው ፈጣሪ ነው? አይደለም። አሁንም ተመልከቱ። እግዚአብሔር ጠፈርን ሰማይ ብሎ ጠራው፣ ማታም ሆነ ጧትም ሆነ ሁለተኛው ቀን። እግዚአብሔር ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጣል እንዲሁም ሆነ። ይሄ ንግግር ይሁን ሲል የሚሆነው ነገር አሁን ለምሳሌ እኔ እንዴት ነው ስን ላይክ እንዴት ነው ይሄ እንዴት ላስረዳችሁ? ለምሳሌ አንድ ፍጥረት እንትን ኢቨንት ቁጥር 12 ላይ ምድርም ዘርን የሚሰጥ ሳርንና ቡቃያን እንደወገኑ ዘሩም ያለበትን ፍሬያማ ፍሬን የሚያፈራ ዛፍን እንደወገኑ አበቀለች፣ እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጧትም ሆነ። ኦኬ እግዚአብሔርም አለ ቀኑንና ሌሊቱን ለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች ለዘመኖችም ለዕለታት ለዓመታትም ይሁኑ። ኦኬ ይሁኑ ሲል ነገሩ የሆነ ነው። አሁን ይሁኑ የሚለው ያችን ንግግር ወይንም ድምጽ ፈጣሪ ናት ወይንም ደግሞ ፈጣሪ ነው ልንል እንችላለን? ጻፉልኛ። አንችልም በፍጹም ዘፍጥረት አይፈቅድልንም። ዮሐንስ ግን ምንድነው እየነገረን ያለው? ተመልከቱ ሁሉ በርሱ ሆነ ከሆነውም አንዳች እንስ እንኳን ያለርሱ አልሆነም ሲል ይሁን የሚለውን ንግግር ነው ዳምሯችን የሚያመጣው ወይስ የዘፍጥረት ኢቨንት ውስጥ በዚህ ቦታ ላይ ቃል ተብሎ የተጠራው ፐርሰን ፈጣሪ ነው ይላልን ነው? That the one ገብቶቹ not the word ማለትም ያ ንግግራዊ ቃሉ ሳይሆን ፈጣሪ ተብሎ የሚጠራውን እርሱን ቃል ይለዋል ዮሐንስ፣ ሎጎስ ብሎ ይጠራው። ኦኬ አሁን ስለዚህ ሎጎስ ቁጥር 14 ጋር እንምጣ። ቃልም ስጋ ሆነ አለ። ኦኬ ንግግሩ አይደለም ይሄ ፈጣሪ ገብቷችኋል? ይሄ ፈጣሪ ምን ሆነ? ስጋ ሆነ። ስጋ ሆነ ስልስ ተለወጠ ይላልን ነው? የኦንሊ ጂሰስ ትልቁ ጥያቄ ምን መሰላችሁ? ቃልም እግዚአብሔር ነበር ተባለ። እሺ ቀጥሎ ቃልም ስጋ ሆነ ሲባል ቃል መጀመሪያ ላይ ያለው እግዚአብሔር የነበረው እግዚአብሔር ነው የተባለው ያ ቃል እግዚአብሔርነቱን ትቶ ስጋ ሆነ ያሉ ነው። ኦኬ የእግዚአብሔር በእግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው አሉ። ኦኬ ከእግዚአብሔር ውስጥ ይወጣስ ስጋ ነው አሉ። ኦኬ ደግሞ ወደ አብ ሄዳለው ብሏል አይደል? ወደ አብ ሄዳለው ብሏል። ከዛ መልሶ ምን ይሆናል ማለት ነው? እግዚአብሔር ይሆናል። ስለዚህ እነሱ እንትን እንደ ስዊች ነው ማለት ነው። የነሱ ቴዎሎጂ እንደ ስዊች ነው። ይሄ ጠቅ ጠቅ ያደረግናል ኦን ኦፍ ምናደርገው የሆነ ሰዓት እግዚአብሔር ይሆናል ይተዋል፣ ከዛ መልሶ እግዚአብሔር ይሆናል። ሲጀምር እንደዚህ አይነት የመለኮትን እንደዚህ ያድርጎ ማሰብ ራሱ ትክክል ነው ወዳጆች? በፍጹም ትክክል አይደለም። ቃልም ስጋ ሆነ ሲል በመሰረቱ ይኸውላችሁ አምላክነት ለምሳሌ አምላክነት ከባህሪያቶቹ ቅድም ዲቫይን አትሪቢዩትስ ካልናቸው ነገሮች ውስጥ
የሆነ ሰዓት አምላክ መሆን አይችልም የሆነ ሰዓት ደግሞ አምላክነትን መተው አይችልም ገብቷችኋል አምላክ ከዘላለም እስከ ለዘላለም አምላክ ነው ኦኬ አንድ ሰው መጥቶ እኔ እኮ በፊት አምላክ ነበርኩኝ አሁን ነው አምላክ መሆን ያቆምኩት ቢል ቀላል ነው ከመጀመሪያው አምላክ አይደለም ይሄ the very intonun ራሱ ሴንስ አድርጉ እሺ እንዲሁም ደግሞ አንድ ሰው መጥቶ ለምሳሌ የሞርሞኖች ትምህርት አለ አይደለ የሆነ ሰው ከዛ የሆነ ጊዜ ላይ አምላክ ሊሆንም አይችልም ዘላለማዊ መሆን አለበት አምላክ ለመሆን ከሁሉ ነገር ቀዳሚ መሆን አለበት ሁሉን ያስገኘ መሆን አለበት ሁሉ ሲጠፉ ደግሞ የሚቀጥል መሆን አለበት ኦኬ እንደዛ ከሆነ በመጽሐፍ ቅዱሳችን ይሄ የተባለው ለማን ነው ሉክ ይሄንን አትሪቢዩት መጽሐፍ ቅዱስ ለማን ይሰጣዋል ዕብራውያን ምዕራፍ 1 ላይ እንዲህ ይላል ዕብራውያን ምዕራፍ 1 ቁጥር 10 ጌታ ሆይ አንተ ከጥንት ምድርን መሰረትክ ባይ ዘ ወይ ሪሶስ ይችላል ንግግርን አይደለም ቀደም እንዳልኳችሁ ለፍጥረት ምዕራፍ 1 ላይ ሆነ ንግግርን ፈጣሪ ለነላ እንችልም እግዚአብሔር ይሄ ይሁን አለ ሲል ያቺ ይሁን አለ የምትላትን ድምጽ አክቹአሊ ልክ እንደነሱ ፈጣሪ ለብለል እንረዳ እንችልም ምክንያቱም ለፍጥረት ላይ ፈጣሪው እሱ ሳይሆን ማን ነው እግዚአብሔር የተባለው አክቲቭ ኤጀንት ነው ኦኬ ጌታ ሆይ አንተ ከጥንት ምድርን መሰረትክ ይሄ ለልጁ ነው የሚባለው ሰማዮችም የእጆችህ ሥራ ናቸው ተመልከቱ አንተ ሆነ ማለት ይህንን ውብ ሰማይ የሰራው ሉክ አንተ መሐል ላይ ቆቅ አልነበርክ አይደለም የሚለው አንተ መሐል ላይ እግዚአብሔር ይሁን የሚለው ያብቃል ነበርክ አይደለም የሚለው አንተ ነህ ከዛ ሰማዮችም የእጆችህ ሥራ ናቸው በደብ ተመልከቱ እነርሱ ይጠፋሉ ለምን አንተ ነህ ያመጣሃቸው ኦኬ እነሱ ኢተርናሊ ኤግዚስት ቢያደርጉም ባያደርጉም ቀጥሎ ተመልከቱ አንተ ግን ጸንተ ትኖራለህ ኦኬ የኛ አምላክ ኦኬ እግዚአብሔር ወልድ የሥላሴ ሁለተኛው አካል ኢንዲፔንደንት ነው በፍጥሩአኑ ላይ የተደገፈ አይደለም እነርሱ ሳይኖሩ የነበረ ነው እነርሱም ቢጠፉ ደግሞ ለዘላለም ይኖራል ይሄንን አለማመን አንችልም ወዳጆች ይሄውላችሁ ይሄ ኢንሲደንቱ ዝም ብሎ የሚያልፍ ነገር አይደለም በዕብራውያን አጻጻፍ እነርሱ ይጠፋሉ አንተ ግን ጸንተህ ትኖራለህ ካለ በኋላ ሁሉም እንደ ልብስ ያረጃሉ እንደ መጎናጸፊያ ትጠቀልላቸዋለህ አንተ ይሄንን ታደርጋለህ ይያለው ነው ለልጁ ይለወጡማል ኦኬ አንተ ግን አንተ ነህ ኢሚዩታቢሊቲ ምን ነው ማለት አይለወጤ ነው ይኛም ላይክ ኦኬ አመቶችም ከቶ ያልቁ እሱ ያው እርሱ ከሆነ ቃል ስጋ ሆነ ሲባል እግዚአብሔር የነበረው ስጋ ሆነ ሲባል ልጅ ሆነ ይያላችሁ ከሆነ አንተ ግን አትለወጥም ያው አንተ ነህ የተባለውን ተለወጠ ይያላችሁ እንዴት ነው በመጽሐፍ ቅዱስ ኮንሲስተንት የምትሆኑ ደግማችሁ አንተ አትለወጥም ሁሉም ነገር ይቀየራል አንተ ግን የማትቀየር ነህ በዙፋን ላይ ጸንተ የምትኖር ነህ ይያለው ትለወጣለህ ትቀየራለህ እንዴት ነው የምትሉት ስለዚህ ቃል ስጋ ሆነ ማለት ምን ማለት ነው አለመለወጥ ከሆነ ምን ማለት ነው ቃል ስጋ ሆነ የሚለው አለመለወጥ ከሆነ ቃል ስጋ ሆነ ማለት ቃል ማለትም ከላይ መለኮታዊ ምንነት መለኮታዊ ባህሪ ያለው እርሱ ቃል ሰውነትን ጨመረ ማለት ነው ኦኬ መቀነስን አይደለም የሚያሳየው ዳጆች መጨመርን ነው የሚያሳየው ምን ጨመረ ፊልጵስዩስ ምዕራፍ 2 ላይ የባሪያን መልክ ያዘ ኦኬ ስጋ ሆነ የሚለው በዛ ወይ ነው የሚተረጎመው ኦኬ አሁን ስጋ የሆነው ማን ነው መቀነስን የሆነ ነገር መቀነስ ሳይሆን ምንም ነገር ሳይለወጥ ግን የባሪን ይሄ የባሪያን መልክ የያዘው እርሱ ማን ነው ስንል ቃል ነው ከእግዚአብሔር ጋር የነበረው ወደ ላይ ወደ እዚህ ጋር ምንድነው አደጋ ውስጥ ኦንሊ ጂሰሶች የሚከተው በስጋ ተሸፍኖ የመጣው አብ ነው የሚለውን አፈር ከድሜ ያበለዋል ቁጥር 14ን ተመልከቱ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ ሉክ አንድ ልጅም
አባቱ ዘንድ እንዳለው ክብር አንድ ልጅ በአባቱ ዘንድ ያለውን ክብር አየን መቼ ቃልም ስጋ ሲሆን ኢንካርኔሽንም እናምነው ለዚህ ነው ሆሊ ኢንካርኔሽንም ቅዱስ ትስጉትም እናምነው ለዚህ ነው ቃል ስጋ ሆነ የሚለው ታላቅ ትምህርት መሆኑን እናቆመ እንድነው ልጁ የከበረ መሆኑ በዘመናት ውስጥ የታየ ቢሆንም በፍጥረት ውስጥ የተገለጠ ቢሆንም ስጋን ለብሶ በመካከላችን ደኩኖ ሲመላለስ ያየነውን ያክል ግን አይሆንም ዮሐንስ እሱ ነው እየነገረን ያለው ይሄ ታላቅ መገለጥ ነው ዳጆች እግዚአብሔር የሆነው አምላክ የሆነው እርሱ በመካከላችን ደኮነ በእኛ አደረም ይለው ተበርናክል አደረገ ማለት ነው እግዚአብሔር በመካከላችን አደረ ወዳጆቹ ኦኬ እግዚአብሔር በመካከላችን ሲያድር ለምንድን ነው ዮሐንስ ከክብር ጋር ያገናኘው ምክንያቱም ቤተ መቅደሱን እግዚአብሔር በሕዝቡ መካከል ሲደኩን በብሉይ ኪዳን የእግዚአብሔር ክብር በዛ ይገለጥ ነበር ኦኬ that's why by the way ቴክኒካሊ ተጠንቅቆ ነው ዮሐንስ ያስቀመጠ ያለው ልጁ በመካከላችን ቴበርናክል ሲያደርግ ማደሪያውን ሲያደርግ ያንን ሙሉ የሆነውን የእግዚአብሔርን ክብር በልጁ በኩል አየ ለዚህ ነው ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም በአባቱ ቅፍ ያለው አንድ ልጁ እርሱ ተረከው ይላል ኦኬ አሁን አባት ልጅ ያለ ነው ማለት ነው አባት ልጅ ያለ ነው ቁጥር 18 ላይ አባት ልጅ ሲለን እግዚአብሔርን ያየው አንድስ እንኳን የለም በአባቱ ቅፍ ያለው ይላል በአባት ቅፍ ያለ አንድ ልጅ እርሱ ተረከው ስለዚህ ቁጥር 1 ላይ ማንና ማን ነው የምናየው ማለት ነው ይሄ ቃል የተባለው ማን ነው ማለት ነው የእግዚአብሔር ልጅ ነው ከማን ጋር ነበር ከአባቱ ጋር ነበር መጽሐፍ ቅዱስ እንደዚህ ነው ኢንተርፕሬት የሚያደርግልን ከመነሻው ጀምሮ ወደፊት ወደ ኋላ ይሄድን የኦንሊ ጂሰሶች ለምን እንደማይሆን የክርስቲያኖች ትምህርት ደግሞ ለምን ሳውንድ እንደሚሆን አይ ቲንክ በዚህ መልኩ ማሳየት ይችላል እንግዲህ ይሄ ሎጎስ የሚለው ዮሐንስ 1 1 ላይ የሚገኘውን ሐሳብ የኦንሊ ጂሰስ ወገኖቻችን የንግግር ቃል በሚል ለመተርጎም ይሞክራሉ አንዳንድ ኢየሱስን መለኮታዊነት የሚክዱ ወገኖችም ጭምር ይሄንን የንግግር ቃል በሚል ለመተርጎም ይሞክራሉ ነገር ግን ሐሳቡ በፍጹም እንደዛ አይደለም ሎጎስ የሚለው ለፐርሰኑ የዋለ ስያሜ ነው ለማንነቱ ማንነቱ የታወቀበት የተጠራበት የማንነቱን ባህሪ የሚገልጽ እንደዚሁም ደግሞ ስምም ሆኖ ጭምር ለዛ ማንነት የሚያገለግል እንጂ የንግግር ቃል የሚል ትርጉም ፈጽሞ የለውም ሂስቶሪካል ኮንቴክስቱም እንደዛ ያሳይም እዛ ቦታ ላይ ደግሞ ዮሐንስ የተጠቀመበት ግራማቲካል ኮንስትራክሽን የመረጣቸው ቃላት ጭምር ያንን የሚገልጹ አይደሉም ስለዚህ በጣም የተሳሳተ እንደው መሰረት የሌለው መጽሐፍ ቅዱስም ማቆ ታሪክም ማቀው አይነት ትርጓሜ ነው እነዚህ ሰዎች ይዘው ወደ መጽሐፍ ቅዱስ የሚመጡት ጌታችን ኢየሱስ ክርስቶስ እንደውም በራእይ ዮሐንስ ውስጥ እኮ ስሙም የእግዚአብሔር ቃል ተብሎ እኮ ተገልጿል በአምባ ላይ ፈረስ የተቀመጠ በሚለው ማለት ነው ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ የተባለለት ስሙ ምንድነው የተባለው የእግዚአብሔር ቃል ንግግር ማለት ነው እሱ ያ አካል በአምባ ላይ ፈረስ ተቀምጦ የተገለጠው ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ሲልኮ ቃል ነው አይደል እንዴ በሁለት ወገን የተሳለ ሰይፍ ሲል መጽሐፍ ቅዱስ የእግዚአብሔርን ቃል የሚገልጥ ነው የሚያሳይ ነው ስለዚህ ከቃል ውስጥ ቃል ይወጣል ነው ይያሉን ያሉት እነዚህ ሰዎች ይሄ ሎጎስ የተባለው እኮ የራሱ ንግግር ያለው ኮሙኒኬት የሚያደርግ ፐርሰን እኮ ነው ስለዚህ መጽሐፍ ቅዱስ በዚህ ጉዳይ ላይ ግልጽ ነው ሂስቶሪካሊ ደግሞ ስንመለከት ሐዋርያው ዮሐንስ ሎጎስ የሚለውን ቃል ለክርስቶስ ለጌታችን ሲጠቀም የሎጎስን ታሪካዊ ዳራ ባገናዘበ ሁኔታ ነው ባይ ዘ ወይ ዮሐንስ በተጠቀመበት አጠቃቀም ሎጎስ ለሚለው ሊቀርብ ይችላል ብሎ ምሁራን የሚናገሩት አቻ ትርጉም ሪዝን የሚል ነው ሪዝን ስለዚህ ሎጎስ እኛ ዛሬ እዚ ሆነ እንደምናስበው አይደለም በዛ ዘመን የነበረው ትርጓሜ ታሪካዊ ዳራው ምን ይመስላል ባጭሩ ላሳያችሁ የመጀመሪያው ከክርስቶስ ልደት በፊት 535 ዓመተ ዓለም አካባቢ የኖረ
ሄራክሊጦስ ወይም ሄራክሊተስ የተባለ የግሪክ ፈላስፋ ነው። ይሄ ሰው ከሶቅራጥስ በፊት የኖረ ሰው ነው። በኤፌሶን ይኖር የነበረ ፈላስፋ ነበረ። ይሄ ፈላስፋ ሎጎስ የሚለውን ቃል the principle which controls the universe አጽናፈ ዓለምን የሚቆጣጠር principle ወይም መርህ ብሎ ነበር የሚያስተምረው። ስቶይኮች የተሰኙ የፍልስፍና ግንዶች ደግሞ ሎጎስን አኒማ ሙንዲ ብለው ይገልጹ ነበር። ይሄ ምን ማለት ነው? የዓለማችን ህይወት ወይንም የህይወት ምንጭ soul of the world ማለት ነው። ማርከስ አውራሊየስ የሚባል የሮም ባለስልጣን ነበር። እሱ በርግጥ ከዮሐንስ ትንሽ ዘገየት ብሎ የኖረ ሰው ነው፣ ግን ሂስቶሪካሊ እሱ ትርጓሜ ወደ ኋላ ይሄዳልና ይሄ ሰው የአጽናፈ ዓለም አስገኚ principle ወይንም ደግሞ መርህ ብሎ ነበር ሎጎስን የሚጠራው። ስለዚህ ስፐርማቲኮስ ሎጎስ ይሄ አባባል ምንድነው ሐሳቡ? የዓለማችንን የመፍጠርና የመራባት ህግ የሚቆጣጠር የሚል ነውና ጄኔቲቭ ፕሪንሲፕል ኦፍ ዘ ዩኒቨርስ። በሌላ አባባል ወይንም ደግሞ ፍልስፍናዊ ባልሆነ ቋንቋ ስናስቀምጠው ማለት ነው አምላክ ማለት ነው፣ የሚፈጥር የዩኒቨርስን የሚቆጣጠር የሚመራ። ኦኬ፣ ይሄ እንግዲህ በግሪክ አውድ ያለ ግንዛቤ ነው ስለ ሎጎስ። የብሉይ ኪዳን ባለቤቶች የሆኑት አይሁዶችስ ስለ ሎጎስ የነበራቸው ግንዛቤ ምንድነው? አይሁድ ሊቃውንት በዕብራይስጥ ቋንቋ መምራ በሚል ጽንሰ ሐሳብ ነው ሎጎስን የሚገልጹት። የሎጎስ አቻ በዕብራይስጡ መምራ ነው። ይህም ምንድነው በአይሁድ መረዳት እግዚአብሔርን ራሱ የሚገልጽ ነው። ለምሳሌ በታርጉማቸው ውስጥ ኦሪት ዘዳግም 26 17 እና 18ን ሲጽፉ እንደዚህ ብሎ ነው የጻፉት። በቀጥታ እንግሊዘኛ ትርጉሙን ላንብብላችሁ። You have appointed the memra በቅንፍ logos a king over you this day that he may be your god. memran ወይም logosን በራስ ላይ ንጉስ አድርገ ሹመሃል፣ ይህም አምላክ እንዲሆንህ ነው ብሏል። በተመሳሳይ ዘፍጥረት ምዕራፍ 28 ቁጥር 20 እና 21 ላይ በአረማይክ ታርጉም ያዕቆብ እግዚአብሔር አምላኩ እንዲሆን ከመናገር ይልቅ የእግዚአብሔር ቃል ወይም ደግሞ መምራ ወይም ሎጎስ አምላኩ እንደሚሆን ስለት ሲሳል ነው የምናየው። በዚሁ የአረማይክ ታርጉም ውስጥ ዘዳግም 4:7 ሲብራራ የእግዚአብሔር ቃል ወይም መምራ በዙፋኑ ላይ ተቀምጦ የሰዎችን ጸሎት እንደሚቀበል ተገልጿል። ስለዚህ ዮሐንስ ወገኖቼ ሆይ ከዚህ በጣም ፈርታይል ከሆነ ሂስቶሪካል ባክግራውንድ ተነስቶ ነው ጌታችን ኢየሱስ ክርስቶስን ሎጎስ ወይንም ደግሞ ቃል ብሎ የጠራው። ይህንን መረዳት ያስፈልጋል። ይሄ ብቻ አይደለም፣ ለክርስቶስ ዘመን በቀረበ ዘመን ላይ ይኖሩ የነበሩ የአይሁድ ሊቃውንት ሎጎስ የሚል በተለይ ግሪክ ተናጋሪ እንደነ ፋይሎ ያሉ የግሪክ ሊቃውንት ምንድነው ግሪክ አይሁድ ሊቃውንት ሎጎስ የሚለውን በጣም በተለየ መንገድ ነበር የሚረዱት። እንደውም ፋይሎ በብሉይ ኪዳን ውስጥ ያህዌ ተብሎ የተጠራውን ደግሞም የያህዌ መልአክ ወይም መልእክተኛ ተብሎ የተጠራውን ለሙሴ በቁጥቋጦ ውስጥ የተገለጠውን ለአጋር የተገለጠላትን ለያዕቆብ የተገለጠውን ለደግሞ ለሳምሶን እናትና አባት የተገለጠውን ያንን ማንነት ያንን አካል ሎጎስ ብሎ ነበር የሚጠራው። ሎጎስ ብሎ ነበር የሚጠራው ኤርሊ ቸርች ፋዘርስ። ይሄ ክርስቶስ ቅድመ ልደቱ የተገለጠበት አካል ወይንም ደግሞ መገለጥ እንደሆነ ነው የሚረዱት። ስለዚህ አስቡት እንግዲህ ክርስቲያን አይደለም፣ ኦኬ ክርስቲያን አይደለም፣ አይሁዳዊ ሊቅ ነው። ከክርስቶስ ዘመን ትንሽ ቀደም ይላል፣ ነገር ግን የኖረበት ዘመን ከክርስቶስ ጋር ኦቨርላፕ ያደርጋል። የአሌክሳንደሪያ የአይሁድ ሊቅ ነው። በአይሁድ ታሪክ ሶስት ታላላቅ ከሚባሉት ረበናት መካከል አንዱ ነው። ፋይሎ ወይም ፊሎ ልትሉትም ትችላላችሁ። ይሄ ሰው ሎጎስን መልአክ ያህዌ ተብሎ ራሱ ደግሞ ያህዌ ተብሎ የተጠራውን ያንን አካል በዚህ ስም በዚህ አጠራር ይጠራል ማለት ነው። እንግዲህ ሐዋርያው ዮሐንስ መልእክቱን ምንድን ነው ወንጌሉን
يصف بنبربت زمان نوستيكوش يميبالو يأمنت بودنوش اندزيوم دقمو Discipline of Valentinus يتبالو ينوفاك اي بودنوش تنستو نبر انني بودنوش من دنو ميلوت لوغوس يتبالا اكالي لان ايون ويم ايون اسكمي بالو يمجمرا فطروش اندونو يلان لوغوس كفطروش مكاكل اندونو يلان زوي وينم دقمو هيوت لايف كمتبال ليلا ايون غاربا مهون ليلوش فطرانين ماس جنيت جمرو يلان سلزي يتفتر فتاري يميل مردات نبراتشو سلا لوغوس تملكتو ايهي هيدو كمان غارنو ميازو كاريوس استميرو غارنو ميازو بوهانا لا ايهي قدائي لكريستنا چالين جونو متوان النزي بودنوش يمس احف كدوسن استميرو بمازابات ከነሱ በፊት የነበረውን ደግሞ የሎጎስ ትርጉሞች በመጠቀም ከራሳቸው ሐሳብ ጋር በማዳቀል ሐሰተኛ ወንጌል መስበክ ጀምረው ነበር ለነሱም ጭምር ምላሽ እንዲሆን ነው ሐዋርያው ዮሐንስ ሎጎስ የሚለውን ጽንሰ ሐሳብ በዚህ ቦታ ተጠቅሞ ክርስቶስን የገለጸው ስለዚህ ዮሐንስ ምንድነው ያደረገው ብንል የሎጎስን ፍልስፍና በሚያውቅ ማህበረሰብ ውስጥ ነው ይሄንን ሲያመ ተጠቀመው ይሄንን ቃል ሲጠቀም ግን የነርሱን ትርጉም ትክክል ነው ብሎ እንደወረደ አልተጠቀም የነርሱን ትርጉም በሚቃወም መንገድ ነው የተጠቀመ ከዛ ምንድነው ያደረገው ይሄ ሎጎስ የተፈጠረ ሳይሆን አምላክ ነው ዘላለማዊ ፈጣሪ ነው የሚል ነገር አመጣ ማለት ነው ስለዚህ ዮሐንስ 1:1 ላይ ኤንአርኬ ብሎ ሲጀምር ምን ማለት ነው በመጀመሪያ ማለት መጀመሪያ የተባለው ቅጽበት ሲፈጠር ሎጎስ የተፈጠረ ሳይሆን የተገኘ ሳይሆን የነበረ ነው በመጀመሪያ ቃል ነበረ in the beginning was the word ስለዚህ መጀመሪያ የተሰኘው ቅጽበት ሲፈጠር ቃል ኦሬዲ የነበረ ነው ብሎ ዘላለማዊነቱን አወጀ ማለት ነው ከዛ ቃል ይሄ ቃል ደግሞ የት ነበር ለሚለው ቃሉ በመጀመሪያ ከእግዚአብሔር ጋር ነበር በማለት ተፈጠረ የሚለውን ሐሳብ ምን አደረገው ሙሉ በሙሉ አፈረሰው ከዚያ ቃሉም ከእግዚአብሔር ጋር ነበር ቃሉም እግዚአብሔር ነበር ወይንም ደግሞ መለኮት ነበር ብሎ አምላክ መሆኑን ደግሞ አጸና ማለት ነው ስለዚህ ሐዋርያው ዮሐንስ ተመልከቱ እንግዲህ አንደኛ ነገር ፈርታይል የሆነ ሂስቶሪካል ባክግራውንድ ነበረው ሎጎስ የሚለውን ለመጠቀም አንደኛ የግሪክ ባክግራውንድ አለ ሁለተኛ ደግሞ ህዝበ እግዚአብሔር አይሁዶች የብሉይ ኪዳን ባለቤቶች የተረዱት መረዳት ነበር ስለዚህ እሱን ይዞን የተነሳው ሁለተኛ ደግሞ ይሄንን የሎጎስ እንሳሳብ ያጣመሙት ኖስቲሳውያን እንደዚሁም ደግሞ ዲሲፕሊን ኦፍ ቫለንቲነስ የተሰኙት ያሰት አስተማሪዎች ትምህርታቸው የማፍረስ አላማም ጭምር ይዞ ነበር የጻፈው ማለት ነው። እንደውም ማርቲን ሉተር ምንድነው የሚለው ዮሐንስ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ብሎ ሲል ያፈረሰው የሰባሊዮስን ትምህርት ነው አለ። ለምን ቃል ከማን ጋር ነበር ከእግዚአብሔር ጋር ከአብ ጋር ነበር ቃልም እግዚአብሔር ነበር ባይዘ ዮሐንስ አጠቃቀም እግዚአብሔር ሲል የመጀመሪያው ላይ ተጠቀመበት አጠቃቀምና ሁለተኛ ላይ ተጠቀመበት ቶታል ይለያያል አንደኛው ያረፍተ ነገሩ ባለቤት ሆኖ ነው የመጣው ሎጎስ እግዚአብሔር ሲባል በአረፍተ ነገሩ ባለቤትነት ነው ቶንቴዮን የሚለው ደግሞ ተሳቢ ሙያ ሆኖ ነው የመጣው ኦኬ ኖ አኩዘቲቭ እና ኖሚኔቲቭ የሚባል ነገር አለ በግሪክ ማለት ነው ሶ በዛ አቀማመጥ ነው ያመጣው ስለዚህ የሁለቱ ዲስቲንክሽን በጣም ግልጽ ነው ጆሼንም ቀድም ጥሩ አድርጎ ተናግሮታል ከዛ ቀጥሎ ደግሞ ቃልም እግዚአብሔር ነበር ሲል የአሪዮሳውያንን አስተምህሮ ነው ያፈረሰው ወረድ ብሎ ደግሞ ስለዚህ ቃል እየቀጠለ ሲናገር ይሄ ቃል መጀመሪያ የተነበረ ነው የሚለው ተመልከቱ ሁሉ በርሶ ነው ከሆነም አንዳችስ እንኳን ያለርሶ አለ ነው እሱ የሁሉ ፈጣሪ ነው ተመልከቱ እርሱ ይያለ ነው የሚጠቁመው
ሂ ነው የሚለው ወገኖቼ ኢት አይደለም ግሪክ ለሶስቱም ጀንደሮች የራሱ የሆነ አገላለጽ አለው ለኒውተር ጀንደር ወይንም ደግሞ ጾታ አልባ ለሆኑ ግዑዝ ጾታ ምንለው ማለት ነው ለአንስታይ ጀንደር እንደዚሁም ደግሞ ለተባዕታይ ለሶስቱም አለ እዚህ ጋር እርሱ ያለ ሂ ያለ በተባዕታይ ጾታ ማንነትን በሚያሳይ መንገድ ነው ሎጎስን የሚገልጸው ከዚያ በእርሱ ህይወት ነበረች ይላል ተመልከቱ በእርሱ በሎጎስ ህይወት ነበረች ህያው ነው ማለት ነው ህይወትም የሰው ብርሃን ነበረች ብርሃንም በጨለማ ይበራል ጨለማም አላሸነፈው ከዚያ በኋላ ዮሐንስ ለብርሃን ሊመሰክር መጣ ካለ በኋላ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር ተመልከቱ ከየት ነው የሚመጣው ከአብ ዘንድ የእርሱ ወደ ሆነው መጣ የገዛ ወገኖቹም አልተቀበሉትም ተመልከቱ በስጋ ደግሞ ከአይሁድ መሆኑን ከእስራኤል መሆኑን ገለጸ ከዛ ለተቀበሉት ሁሉ ግን አለ በስሙም ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተመልከቱ ማን ነው ሰጪው ይሄ ሎጎስ የተባለ ማንነት አለባ ከሆነ እንዴት ነው የልጅነት ስልጣን ሰጪ ጊቨር ሊሆን የሚችለው ተመልከቱ ከላይ ምንድነው የሚለው በአለም ነበር ይላል ተመልከቱ ምክንያቱም እሱ አምላክ ነው መለኮት ነው በስፍራ አይገደብም በጊዜ አይገደብም በአለም የነበረ ነው ዓለሙም በርሶ ሆነ ይላል ተመልከቱ ዓለምን የፈጠረው ማን ነው እርሱ ነው ዓለሙም አላወቀውም ይላል ተመልከቱ ወገኖች የጌታ ኢየሱስን አምላክነት ግልጽ አድርጎ አስቀመጠ ከአብ ጋር ያለውን ሪሌሽን ደግሞ ግልጽ አድርጎ አስቀመጠ ስለዚህ መለኮት አምላክ የሆነው እርሱ ነው ወደ ዓለም የመጣው ከአብ ዘንድ ተልኮ ሲመጣ እንደማንነት ነው የመጣው ከመጣ በኋላስ ዓለም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ አንድም ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል እንግዲህ only jesusዎች የሚሰናከሉት እዚህ ጋር ነው የእግዚአብሔር የራሱ ተፈጥሮ ነው ስጋ የሆነው ሲል ነበር ይሄ ሰውዬ ቀደም የሰማ ነው ማለት ነው አይ ቲንክ ቢሾፕ አለማው ነው አይደለም ማኒ ቢሾፕ አለማው ነው አውዳኒ ያ ተመልከቱ እንግዲህ የእግዚአብሔር የራሱ ተፈጥሮ ነው ስጋ የሆነው ሲል ምን ማለት ነው ይሄ አባባሉ አማኒ በደንብ ይናገርበታል ወደ ስጋነት ተቀየረ የሚል ጽንሰ ሐሳብ ይዞ ነው እየተናገረ ያለው ግን ወገኖቼ መጽሐፍ ቅዱስ ቃል ስጋ ሆነ ሲል ወደ ስጋነት ተቀየረ ማለት ነው ወይ ወደ ስጋነት ተቀየረ ማለት ነው ያለው ሁለት ኦፕሽን ነው ወይ ተቀየረ ነው የሚሆነው ወይንም ደግሞ የስጋን ባህሪ ወሰደ ነው የሚሆነው ከሁለት አንዱ ነው ተቀየረ የሚሉን ከሆነ መለኮታዊ ነው ይላል ስለዚህ የመለኮት የሆነ ነገር መለኮታዊ የሆነ ነገር ይለዋወጣል ነው ቃል የተባለ ሰብስታንስ ነበር ከዛ ስጋ ወደ ተባለ ሰብስታንስ ይለወጣል ነው መለኮት ምክንያቱም በመለኮትነት ነው ከላይ ተገለጸው ስለዚህ ይሄ መለኮታዊ ባህሪን ጭምር የሚነካ ኦኬ ለመለኮት ከመንሰጠው ዴፊኒሽን ጋር አብሮ የማይሄድ ዲቫይን ኢሚዩታቢሊቲ የመለኮት ኢውላጥ የሚለውን ጽንሰ ሐሳብ የሚያፈርስ የትኛውም ስታንዳርድ የሆነ ቲዮሎጂ የማይቀበለው አባባል ነው እዚህ ዝም ብለው ነው የሚናገሩት እነዚህ ሰዎች ቲዮሎጂ አቁ ስለዚህ ያለው ኦፕሽን ወገኖቼ ሆይ ቃል የስጋን ባህሪ ገንዘቡ አድርጎ ስለመጣ ነው ስጋ ሆነ የተባለው ለዚህ ደግሞ ማስረጃ አለ ዕብራውያን ምዕራፍ 10 ቁጥር 5 ላይ ሄዳችሁ ስታነቡ ምንድነው የሚለው ወደ ዓለም ሲገባ ይላል መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ ስጋን ምን አደረክልኝ ስጋን አዘጋጀልኝ ስለዚህ ይላል ወደ ዓለም ሲገባ መስዋዕትንና መባን አልወደድክም ስጋን ግን አዘጋጀህልኝ ባዩ ማን ነው ክርስቶስ ነው ወገኖቼ ሂዱና አውዱን አንብቡ አንደኛ ሊቃውንት ደግሞ አውዱን በማንበብ የሰጡትን ትንታኔ ትርጓሜ ተመልከቱ እንዲያውም አምፕሊፋይድ ባይብል
በቅንፍ ውስጥ ክርስቶስ ብሎ አስቀምጧል። ስለዚህ ወደ ዓለም ሲገባ ይሄንን ንግግር የተናገረው ክርስቶስ ነው። ስጋ የተዘጋጀው ለማን ነው? ለክርስቶስ ነው። ያዘጋጀለት ደግሞ አዘጋጁ ማን ነው? እግዚአብሔር አብ ነው። ስለዚህ ወገኖቼ ሆይ ሎጎስ ወደ ስጋነት አልተለወጠም። ወገኖቼ ከማርያም በተዘጋጀለት ስጋ ተገለጠ። ምክንያቱም ቃል ስጋ ሆነ ሲል መጽሐፉ ስጋን አዘጋጀልኝ በሚል በተዘጋጀለት ስጋ መገለጥ በሚል ስለሚያብራራ ደግሞም የማኅፀኗ ፍሬ ብሎ የክርስቶስን ሰው ሰብአዊ ማንነት ሰውነቱን መጽሐፍ ቅዱስ ስለሚገልጽ የዳዊት ዘር የወገቡ ፍሬ የአብርሃም ፍሬ በስጋና በደም የተካፈለ ልጆቹ እንደሚካፈሉት የተካፈለ ብሎ ስለሚገልጽ ወገኖች ቃል ስጋ ሆነ የሚለው አባባል ትርጉሙ የስጋን ባህሪ ባህሪው አደረገ፣ የስጋን ገንዘብ ገንዘቡ አደረገ የሚል እንጂ ኦንሊ ጂሰሶች እንደሚቀባዥሩት ወደ ስጋነት ተለወጠ የሚል አይደለምና ተባረኩ።